ፍልስፍና ነበርን ድሮ እዛ ጊዜ በስር ቤት ውስጥ 12 አመት ከሁለት ወር ማለፌ ለኔ በረከት እንጂ እርግማን አልነበረም። አው እኛ እንኳን ዘላይ የሚባል አንድ ፍልስፍና ነበርን ድሮ እዛ ጊዜ በርሶ መጀመር የለም ሰው አይሆንም ደረጃ በደል አሜን በተመረጠለት መንገድ ያስተምረዋል። የመረጠልኝ መንገድ ያው የምታቆት ነው። በርሶ መጀመር በስር ቤት ውስጥ 12 አመት ከሁለት ወር ማለፌ ለኔ በረከት እንጂ እርግማን አልነበረም። በዚች መሃል አንዲት ነገር ተዛለችኝና ላጫውታችሁ። ታምራት ላይ የሆነት ስሞት ነው። ብዙ ስም ነው ያለኝ ከስሞቼ መሃል አንዱ ነው ታምራት ላይ ነው። የትምርት ቤት ስሜ ሌላ ነበር። ማን ነበር? ጌታቸው ነበር። ያነሱት ምንድነው? በአንዳንድ ስነ ምግባራዊ ጉዳዮች ብለው ነው ያነሱት። አንዳውም ስኳር ተብሎ ነው። አቶ ታምራት በምን አይነት ጥፋት ነበር? አቶ ታምራት በምን አይነት ጥፋት ነው የታሰሩት የሚለው ያው በአደባባይ የወጣው ጥፋት ከሼህ መሐመድ አላሙዲ 15 ሚሊዮን ዶላር ወስደው ለግላቸው አውለዋል በሚል ነው። በራሳቸው እጅ ጽሁፍ በፋክስ ለሼህ መሐመድ ፋክስ ያደረጉት ጽሁፍ ነበር። ያ ጽሁፍ በማስረጃነት ቀርቦ ተረጋግጦ ፍርድ ቤት በይኖባቸው ነው የታሰሩት። ነገር ግን ይሄ የመጨረሻው ጥፋት ነው። በ88 ዓመተ ምህረት ከአቶ ታምራት ጋር ሂስና ግለ ይዛ አድርገን ነበር በውስጣችን። ከባድ ማስ ከመታሰሩ አንድ አመት በፊት ከባድ ማስጠንቀቂያ ሰጥተነው በከባድ ማስጠንቀቂያ ነበር የቆየው። አንደኛ ከባዱ የስነ ምግባር ችግሮች አስነዋሪ ባህሪ በዚህ በጾታ ግንኙነት ደረጃ የሚታይ በጣም ሰፊ ብልሽት በብዙ ማስረጃዎች ተደግፎ ቀረበለት። ከዛ በፊት ምናውቃቸው ብዙ ተገቢ ያልሆኑ እጅ የማስረዘም የእጅ ጎደለነት ነገሮች ነበሩ። በእነዚህ ምክንያቶች ማስጠንቀቂያ ሰጠነው ነበር። ይሄን ከሰጠነው በኋላ የሼክ መሐመድ አላሙዲ መረጃ መጣ ማስረጃ መጣ። በዚህ ማስረጃ ላይ ተመስርተን በባዕዴን ማዕከላዊ ኮሚቴ ተነጋግረን መረጃ ማስረጃ ያደረሰን ለኛ ለባዕዴኖች ነው። መጀመሪያ ለህግ አስከባሪ አይደለም። እኛ ሰምተን አጥፍተሃል እዚህ አይነት ወሬ አላል ነው አላልኩም አለ። ማስረጃችን አቀረብን ደርሶን ነበር የሼክ መሐመድ አላሙዲ ማስረጃ። በሱ መሰረት ውይይት አደረግን። መጨረሻ ላይ ተካካድ አይመለከተኝም በረከትና ሀላዊ ናችሁ እኔን ልታጠቁ እንደዚህ የምታደርጉት አለን አይደለም። ኢንፋክት እኛ ምናውቀውን እንናገርካል አዲስ አበባ ስንገባ ጀምሮ 83 ክረምት ጀምሮ አስነዋሪ ድርጊቶች ውስጥ እንደገባ እናውቅ ነበር ብለን አለመ አዲስ ነገር የለም ሰማን ነው እንደው ደስ ቆጥ
አንዶም ስኳር ተብሎ ነው ለማደኛ ለብነት በሚባለው ካተጎሪ ሊቀመጥ የሚችል ሰው እንደሆነ በነበሩ ማስረጃዎች ላይ ተመስርተን አረጋግጠን እዛ ጊዜ አሁን ወደ ፍርድ ቤት ሄደ። ፍርድ ቤት ላይ ማስረጃ ቀረበበት ተረታ ተከራክሮ ጠበቃ ቆሞ ተረታ ተፈረደበት። አሁን አቶ መለስን ይከሳል፣ እኔን ይከሳል፣ ፍላዌን ይከሳል፣ ነባሮቹን ይከሳል። እንደዚህ ነው ያደርጋለሁ። አንድ ነገር ልንገር፣ ሼክ መሐመድ አለሙዲ የሆነው ምንድነው? ገንዘቡን ከወሰደ በኋላ ወይዘሮ ሻዲያ የምትባለውን ሴትዮ ባለቤቷን ወደ ሳውዲ አባሮታል። ከሳውዲ ወደ ኢትዮጵያ እንዳይመጣ ገድቦታል፣ አግዶታል። ሰውየው ሳውዲ ነው የሞተው ይመስለኛል፣ እርግጠኛ አይደለሁም። ሞቷል የሚባል ወሬ ስለሰማው ነው። እንዳይገባ ያስከለክለዋል። ከዛ ከሼክ መሐመድ አላሙዲ ደግሞ ገንዘቡን ይወስዱና የሼክ መሐመድ አላሙዲን ሰዎች እና አልመሺን እና ተዋብነትን ያሳደደ ማሰር ይጀምራል። ማሰር ሲጀምር ሼክ መሐመድ አላሙዲ ምን አድርጋችሁ ነው? እኔ እኮ መንግስት ገንዘብ ስጠኝ ሲለኝ አምጥቼ መሰጥ ሰው ነኝ፣ ያለ ዋስትና እኮ ይሄን ያክል ሰጥቻለሁ ይሏል። ይሄን መረጃ ላተወላዊ ነው የሚነግረው ሼክ መሐመድ አላሙዲ። መጀመሪያ ላዊ ግራ ይገባውና ለሁላችን ይነግረናል፣ እናጣራለን። ይሄን ገንዘብ ወስዶት ከሆነ ታምራት በግሉ ዘርፏል ማለት ነው። ያ ብርኬት የመጣ ብር ነው የሼክ መሐመድ ብር ነው፣ ከየት መጣ የሚለውን ነገር ልናቀው አንችልም። አቶ መለስ ነገር ነው። አቶ መለስ ያኔ ሼክ መሐመድ አለሙዲን በደንብ አያውቀው እና እኔ እንደዚህ አይነት ነገር መጥቷልና ምንድነው የምናደርገው ምን ኢህአዴግ ጽፈት ቤትን ይመራል ነበር ወላቶ ተወልደም ነገርኩት፣ አቶ መለስም ነገርኩት፣ አቶ አዲሱም ጋር ተነጋግርንበት፣ አቶ ተፈራም ጋር ተነጋግርንበት። መለስ የነበረውን አቋም አቃሉ ሼክ መሐመድን አያውቀውም ነበር ያኔ። ይህን ነገር በጥንቃቄ ነው ያዘው። ታምራት አንድ ኢህአዴግ ሰው ነው ብለው ሊያስመቱት ስለፈለጉ እንዳይሆን ታምራትን ከመከላከል ነው መጀመር ያለብን ይላል። ይሄ የመለስ አቋም ሲጀምር የእኛን ሰው በእኛ እጅ ለማስመታት የተደረገ እንዳይሆን ይላል። ስለዚህ መሐመድ የሚባለው ሰውዬ ማስረጃ ካለው ያምጣ። መጀመሪያ ማስረጃዎቹን ነው የምናረጋግጠው። መሐመድ ታምራት በእጁ የጻፈውን ወረቀት ይዞ መጣ። ከዚህ በላይ ምን ነበር ወረቀቱ? ወረቀቱ ቡና እንሰጥሃለን፣ ቡና እስክንሰጥህ ድረስ መንግስት እንደዛ አይነት ብቻ በደንብ አሁን አላስታውሰውም ጊዜ ረዝሟል። እርግጠኛ ለመሆን እንትን አለም ይህን ያክል ገንዘብ ስጠንና መንግስት ይፈልጋል እንመልስልሃለን የሚል ጽሁፍ ነው። መሐመድ ሳያቅማማ ነው የሰጠው። የታምራት የእጅ ጽሁፍ ደግነቱ ምንድን ነው? እንደ ታምራት አይነት ቆንጆ የእጅ ጽሁፍ ያለው ሰው አላውቅም እኔ በምድር ላይ። አብረን ሰርተናል። ዛሬ ካላየሁት ጽሁፉን አስራ ምናምን ዓመት ሆኖኛል። ዛሬ ከመቶ ጽሁፎች መካከል የታምራትን ጽሁፍ ብትሰጠኝ አውቀዋለሁ። ምንም ያምታታ ነገር ውብ ጽሁፍ ነው ያለው። ስናየው የታምራት ጽሁፍ ነው። ጠየቅ ነው ይሄ ጽሁፍ ያንተ አይደለም ስንለው አየው ሊክድ አይችልም ጽሁፉ ነው ያውቀዋል። የኔን ይመስላል አለ። በዚህ ደረጃ በራሱ ጽሁፍ የተረታ ሰው ነው። አቶ መለስ አሁን ስለሌለ እንዲህ ያደረገኝ የሚለው መለስ እኔ እስከማውቀው ድረስ ታምራትን በእኛ እጅ ለማስመታት የተጠነሰሰ ሴራ እንዳይሆን እንጠንቀቅ ከሚል ነው የጀመረው። ከዚህ በላይ ኃላፊነት የተሞላበት እንቅስቃሴ ምን ይደረጋል? ግን ታምራት በራሱ ጥፋት ተረታ። መለስ ሊያድነው ይችላል? በረከት ሊያድነው ይችላል? ልናድነው አንችልም። በራሱ ጥፋት ተረታ። የተረታን ሰው በራሱ ጥፋት ህጉ
እስከ መጨረሻው ተግባራዊ ይደረግበታል ማለት ነው። ይሄ የህግ የበላይነት መሰረታዊ ጽንሰ ሐሳብ ነው። ስለዚህ መለስም እኔም ሌሎች ጓደኞቻችንም አይጠየቁም በዚህ ጉዳይ ላይ። በስነ ምግባር ጉዳይ የተነሳ ስኳር ምናምን ብለው ሲያነሱ እኔም ቀጥዬ ያነሳሁት ምንድነው? አዎ የስነ ምግባር ችግር ነበረብኝ። Now after 5 years one power one man one person came to that prison cell. It was within the light, a person, a figure was there. And he said to me, I am Jesus. And he said to me, I am Jesus. በስነ ምግባር ጉዳይ የተነሳ ስኳር ምናምን ብለው ሲያነሱ እኔም ቀጥዬ ያነሳሁት ምንድነው? አዎ የስነ ምግባር ችግር ነበረብኝ ነው ያልኩት። ደሞ እነት ነው ነበረኝ። አደራምራተን ከድርጅቱ አነጻፍነትና ማከለን ከባንነት እንዲወገዱ የወሰነ ሲሆን በሕገ መንግስቱ በተሰጠው ስልጣን መሰረት አቶ ታምራት በስራ ላይ በነበሩበት ወቅት የነበረባቸውን ጉድለት ለማስተካከል የባዴን አባላት ካደረጉት ጥረት በተጨማሪ ሌሎች የኢህአዴግ አባላት ካደረጉት ጥረት በተጨማሪ እኔም በግሌ በተደጋጋሚ ሞክሬ ሳይሳካልኝ ቀርቷል። አቶ ታምራት በጉዳዩ ላይ ያላቸውን አስተያየት እንዲሰጡ እንዲፈቀድላቸው ክብርትን በትና ጠይቃለሁ። አመሰግናለሁ። አሁን ቀደም ሲል በክብር ጠቅላይ ሚኒስትር የተገለጸውና አባባል የተወሰደውን ውሳኔ እኔ ራሴን በሙሉ ልብ የደገፍኩትና የተቀበልኩት መሆኑን መግለጽ ወዳለሁ። የተወሰደው እርምጃ በእኔም በኩል ተቀባይነት እንዳለውና ስለማ እንደማምንበት ስለምተረጋግጥ ከሰራዊም ሆነ ከተመረጥኩበት የዚህ የምክር ቤት ወንበር በገዛ ፈቃዴን ጭምር ውሳኔውን እንደመደገፍ መልቀቂያ እንደማቀርብ እና ይኸውም እንዲፈቀድልኝ ነው የምጠይቀው። አመሰግናለሁ። ጂነጅተን ተምጀመሪ ነረረረ ጉኖ ዘንዲሮ ለበረፈካንቲት ዞሮ ነረረረ ኢኔስ ኳሪ ሃ ጂነጅተን ተምጀመሪ ያኒ ስኳር ምናምን ብለው ሲያነሱ እኔም ቀጥዬ ያነሳሁት ምንድነው? አዎ የስነ ምግባር ችግር ነበረብኝ ነው ያልኩት። ደሞ እነት ነው ነበረኝ። ነረረረ ኢኔስ ኳሪ ሃ ጂነጅተን ተምጀመሪ zandiro lugar fekantiet zoro nanana ines kwari ha chinajten tumjemeri nanana ines kwari ha chinajten tumjemeri nanana kunno zandiro lugar fekantiet zoro.